ተማሪዎች እንዴት ናችሁ? አሁን ደግሞ መጻፍ ላይ ያለን አንድ ጥያቄ ነው የምንሰራው። ይህ ጥያቄ ምን ይለናል? Find the area of an isosceles right-angled triangle with length of legs 7 cm ይላል። እንግዲህ ይሄንን ጥያቄ ወደ አማርኛ ስንተረጉመው የአንድ isosceles ማዕዘናዊ አንግል ጎነ 3 ተመሳሳይ እግሮች ልኬታቸው 7 cm ነው። ኤሪያውን ወይም ስፋቱን ማለት ነው ፈልጉ ይለናል። አሁን ይሄ ጥያቄ ትንሽ የከበደ ሊመስል ይችላል። ነገር ግን ስለተጠየቅነው ኤሪያ እና ስለ ትራያንግሉ አንዳንድ መረጃዎች ተሰጥተውናል። ይሄ isosceles ምን ማለት ነው? እዚህ ጋር ጽፈዋለሁ። isosceles ምን ማለት ነው መሰላችሁ? ሁለት ጎኖቹ ተመሳሳይ ርዝመት ያላቸው ትራያንግል ነው። isosceles ለበለው እዚህ ጋር ስናትጂ ጽፈቴ ብዙ ስለማያምር ይቅርታ። እንግዲህ ለምንድን ነው isosceles ያለው? isosceles የሚባለው ትራያንግል ሁለት ጎኖቹ አንድ አይነት ልኬት ማለትም አንድ አይነት ርዝመት ነው ያላቸው። isosceles ብቻ ሳይሆን right angled ነው። right angled ማለት ማዕዘናዊ አንግል ማለትም አንዱ አንግሉ ከሶስቱ አንግሎች አንዱ ባለ 90 ዲግሪ ነው። ስለዚህ ይሄ right angle ስንል ምን ማለት ነው? 90 ዲግሪ ማለታችን ነው። ወይም በእንግሊዘኛ ማዕዘናዊ አንግል የምንለው 90 ዲግሪ። ስለዚህ ከሶስቱ አንግሎች ከዚህ ትራያንግል ሶስቱ አንግሎች አንዱ right angle ነው ወይም 90 ዲግሪ ነው። ስለዚህ አሁን በአይነ ህሊናችን ምን አይነት ትራያንግል መሳል እንችላለን? እንግዲህ ከሞላ ጎደል እንደዚህ አይነት ነገር ይመስላል። እንግዲህ ምንድነው ይሄ ጎን ሌግስ የሚባሉት ወይም እነዚህ ሁለቱ ጎኖች ምንድነው ተመሳሳይ እግሮች ብያቸዋለሁ። ሁለቱ 7 ሴንቲሜትር ናቸው። 7 ሴንቲሜትር ጥያቄው ነው የሚለን 7 ሴንቲሜትር። ስለዚህ ይሄ 7 ሴንቲሜትር ነው። 7 ሴንቲሜትር ነው። ይሄም 7 ሴንቲሜትር ነው። እንደገና ይሄ 90 ዲግሪ ነው። ይሄ ለምንድን ነው አስፈላጊ የሆነው? እንግዲህ ይሄ 90 ዲግሪው ማለት ነው ለምንድን ነው አስፈላጊ የሆነው? በፊት እንደተነጋገር ነው የትራያንግል የማንኛውም ትራያንግል ኤሪያ ፎርሙላ እንዴት ነበር? ኤሪያ እኩል ይሆናል ግማሽ ሲባዛ በቤዝ ሲባዛ በሃይት አይደለ? ቤዝ ሲባዛ በሃይት ሲባዛ በግማሽ። ይሄ እንግዲህ እዚህ ጋር ቤዝ ልበለው ቤዝ ሃይት እና ምንድነው ቤዝ ማለት ምን ማለት ነው? መሰረት ማለት ነው። ሃይት ደግሞ ቁመት ማለት ነው። እና መሰረትና ቁመት የትኞቹ ናቸው? መሰረት የምንለው ይሄ ነው አግድሙ ነው። እና ሃይት ደግሞ የምንለው ወይም ቁመት የምንለው ደግሞ ከቤዙ ጋራ 90 ዲግሪ መፍጠር ይኖርበታል። እና ከአንዱ ቨርቴክስ ተነስቶ ወደ ታች ይወርድና ወይም ካንዱ መነሻ ነጥብ ይነሳና ከዛ ወደ ታች ይወርድና ከቤዙ ጋራ ማለትም ከዚህ ጎን ጋራ 90 ዲግሪ መፍጠር አለበት። የ90 ዲግሪ አንግል መፍጠር አለበት። ስለዚህ ይሄ ሃይቱ ነው ማለት ነው ወይም ቁመቱ ነው ማለት ነው። ስለዚህ የዚህን ትራያንግል ኤሪያ ስንፈልግ ልክ በዚህ ፎርሙላ መጠቀም እንችላለን። ይሄ እንግዲህ ምንድነው ግማሽ ሲባዛ 7 ሴንቲሜትር ሲባዛ በ7 ሴንቲሜትር አይደለ? ይሄ ማለት ኤሪያው ነው ማለት ነው። ይሄ ስንት ነው? እንግዲህ 7 ጊዜ 7 49 ነው። 49 ሲካፈል ለሁለት አድርጌ ልተውም እችላለሁ። እንደዚህ ይመጣል ማለት ነው። 49 ሲካፈል ለሁለት ስንት ይሆናል? 24.5 ሴንቲሜትር። ይሄ አሁን ሴንቲሜትር ነው እንዴ? ኤሪያ ስለሆነ እንደገና እነዚህን ሴንቲሜትር እና ሴንቲሜትር አንድ ላይ ስላባዛን ምንድነው የሚመጣው? ይሄ ይመድቡ ወይም ዩኒቱ ምንድነው የሚሆነው? 49 ሲካፈል 2 ወይም 24.5 ሴንቲሜትር ስኩዌር ነው የሚሆነው። እንዳንረሳው ይሄ ሴንቲሜትር ስኩዌር። ይሄ ማለት ያው ኃይለ ቁጥር ይባላል ተባብለናል። ሴንቲሜትር በራሱ ሲባዛ በራሱ ሁለቴ ስለተባዛ ነው እዚች ጋር ሁለትን ያሳዘል ነው ማለት ነው። እና ለዛም ነው ሴንቲሜትር ካሬ ሜትር ካሬ የምንለው ስለ ኤሪያ ስናወራ። ነገር ግን አሁን በእንግሊዘኛ
ሴንቲሜትር ስኩዌር ማለት እንችላለን ማለት ነው። ስለዚህ የዚህ ትራያንግል ኤሪያ 24.5 ሴንቲሜትር ስኩዌር ነው ማለት ነው። ተማሪዎች እንዴት ናችሁ? አሁን ደግሞ ሌላ ጥያቄ ነው የምንሰራው። The base and height of the inner triangle are half of those of the outer triangle. Calculate the area of the green part ይለናል። ምንድነው በአማርኛ? የውስጣዊ ጎን 3 መሰረት እና ቁመት ከውጫዊ ጎን 3 በግማሽ ያንሳሉ። የአረንጓዴውን ቦታ ስፋት ፈልጉ ይለናል። እንግዲህ የተሰጡንን መረጃዎች እንደገና እናያቸው። እንግዲህ የዚህ ኤሪያ የትልቁ ወይም ደግሞ ውጫዊ ወይም አውተር ትራያንግል የተባለው ጎኖች እንግዲህ ይሄ 8 ሴንቲሜትር እንደሆነ እናቃለን ተነግሮናል። እናም ደግሞ ይሄ ሃይት ወይም ደግሞ ቁመት የምንለው ደግሞ ተሰጥቷናል 7 ሴንቲሜትር እንደሆነ። ስለዚህ ይሄ ልክ ውጪ ቢጻፍም እዚህ ጋር ካለው መስመር ጋራ ፓራሌል እንደመሆኑ መጠን ከዚህ እስከዚህ የሚሳል መስመር ቢሆን ኖሮ ማለት ነው እና ከዚህ ቨርቴክስ ወይም ከዚህ መነሻ ነጥብ የሚጀምር ይሆን ስለነበርና እንደገና ይሄ መስመር ከዚህ ጋራ በ90 ዲግሪ እንደሚገናኙ ያው በአይነ ህሊናችን እንስላለን እንደዚህ አይነት ነገር ይሆንና ማለት ነው። እና ስለዚህ በኤሪያ ፎርሙላ መሰረት የትልቁን ወይም የውጫዊውን ትራያንግል ኤሪያ ወይም ስፋት ማግኘት እንችላለን። ስለትንሹ ደግሞ ሌሎች መረጃዎች ተሰጥተውናል። የትንሹ ቤዝ ማለት የአግዳሚው ማለት ነው ከትልቁ ይልቅ በግማሽ ያንሳሉ። ስለዚህ ይሄ 8 ሴንቲሜትር ይሄ ቤዝ 8 ሴንቲሜትር ከሆነ ይሄ ቤዝ ስንት መሆን አለበት? 4 ሴንቲሜትር መሆን አለበት። ምክንያቱም የ8 ግማሽ 4 ስለሆነ። ከዛስ ይሄ ሃይቱ 7 ሴንቲሜትር ከሆነ የትልቁ ትራያንግል ማለት ነው የትልቁ ጎን 3 ማለት ነው 7 ሴንቲሜትር ከሆነ የትንሿ ሃይትም ወይም የውስጣዊ ጎን 3ቷ ሃይትም ወይም ቁመትም 7 ሴንቲሜትር መሆን አለበት። ስለዚህ እዚህ ጋር እንደዚህ ብናደርገው ያው ቀጥ ያለ መስመር ሆኖ እዚህ ጋር 90 ዲግሪ ቢሆን ይሄ 7 ሲካፈል ለ2 ሴንቲሜትር ይሆን ነበር ማለት ነው። እንግዲህ እኛ አሁን የተጠየቅነው የትልቁን ወይም የውጫዊውን ትራያንግል ኤሪያ ወይም የውስጣዊውን ትራያንግል ኤሪያ ሳይሆን የአረንጓዴውን ቦታ እንድናገኝ ነው የተጠየቅነው። ስለዚህ ምን ማድረግ አለብን? በመጀመሪያ የኤሪያን ፎርሙላ እናሳይ። የኤሪያ ፎርሙላ ምንድን ነበረ? እንግዲህ ኤሪያ ወይም ስፋት ማለት ነው እኩል ይሆናል ግማሽ ሲባዛ ቤዝ ሲባዛ ሃይት። እንግዲህ ይሄ ስፋት ማለት ነው። ቤዙ ስንት ነው? የትልቁን አሁን የትልቁን ነው እየሰራን ያለ ነው የዚህን ማለት ነው። ከዛ ገብቷችኋል አይደለ? ወዴት ያመራው እንደሆነ ከትልቁ ላይ ትንሹን ብቀንስ የአረንጓዴውን ቦታ ኤሪያ አገኛለሁ። ስለዚህ ይሄንን እንዴት ብዬ በፎርሙላ ማሳየት እችላለሁ? እንደዚህ ማድረግ እችላለሁ። እንግዲህ አንቀሳቀስኩት ይሄንን ቦታ እንዳይወስድብኝ ፈልጌ ነው። እንግዲህ የአረንጓዴው እዚህ ጋር ስፋት ማለት ነው የአረንጓዴው ስፋት እኩል ይሆናል ውጫዊው የውጫዊው ስፋት ማለት ነው ሲቀነስ ውስጣዊው። የትኛው ናቸው? ይሄ የውጫዊው ሲቀነስ ውስጣዊው። እንግዲህ የውጫዊው ትራያንግል ፎርሙላ ግማሽ ሲባዛ በቤዝ ሲባዛ በሃይት ወይም ምንድነው መሰረት ሲባዛ በቁመት ይሄኛው መሰረት ሲባዛ በቁመት ነው። ነገር ግን ይሄ ፕራይም የምንለው ያው የተለያየ ነገሮች ስለሆኑ ነው። ይሄ b እና ይሄ b ፕራይም የተለያየ እዚህ ጋር ጭረት ስናደርጋት ያው ከዚህ ጋራ መለያየቷን ለማሳየት ነው። ለትልቁ ምንድነው የምናደርገው? ያው እኩል ይሆናል ግማሽ ጊዜ ቤዛችን ስንት ነው? 8 ሴንቲሜትር። ስለዚህ 8 ማለት እንችላለን 8 ሴንቲሜትር ማለት እንችላለን ሲባዛ በሃይቱ ስንት ነው? 7 ሴንቲሜትር። ስለዚህ ሲባዛ በ7 ሴንቲሜትር እናደርግና ከዛ ላይ ምንድነው የምንቀንሰው? ግማሽ ሲባዛ
ሁለተኛዋ ወይም ትንሽየዋ ወይም ውስጣዊ ትራያንግል ቤዟ 4 ሴንቲሜትር ነው። ስለዚህ ሲባዛ በ4 ሴንቲሜትር ሃይቷ ደግሞ ወይም ቁመቷ ደግሞ 7 ሴንቲሜትር ነው። ስለዚህ እዚህ ጋር በመውይቅርታ 7 ሴንቲሜትር ሳይሆን 7 ሲካፈል ለ2 የዚህ 7 ግማሽ ማለት ነው። ስለዚህ 7 ሲካፈል ለ2 ነው። ስለዚህ 7 ሲካፈል ለ2 ሴንቲሜትር ማድረግ ይችላል። አሁን እንግዲህ የማቃለል ስራ ብቻ ነው የሚጠበቅብኝ። ይሄ ማለት ምን ማለት ነው? ግማሽ ሲካፈል 8 ሲካፈል ለ2 ስንት ይሆናል? 4 ይሆናል። 4 ጊዜ 7 ስንት ነው? 28 ሴንቲሜትር ስኩዌር እናደርጋለን። ምክንያቱም ይሄ ሴንቲሜትር ሲባዛ በሴንቲሜትር ስለሆነ ሴንቲሜትር ስኩዌር ወይም ደግሞ ሴንቲሜትር በራሱ ሁለቴ እንደተባዛ የምናሳይበት ነው። የኤሪያ ወይም የስፋት ምድብ ነው ማለት ነው ሴንቲሜትር ስኩዌር፣ ስኩዌር ያለው ነገር። ከዛ ሳሁን እንቀጥል። ከዛ ይሄንን ስናቃልል 4 ሲካፈል ለ2 ማድረግ እንችላለን። ስንት ይሆናል? 2 ሲካፈል ለ2 1 ነው። 4 ሲካፈል ለ2 2 ነው። ከዛ 2 ሲካፈል ለ2 1 ይሆናል። 1 ጊዜ 7 7። ስለዚህ 7 ሴንቲሜትር ስኩዌር ይሆናል ማለት ነው። 7 ሴንቲሜትር ስኩዌር ይሄ ማለት ነው ማለት ነው። ያው ሴንቲሜትር ሲባዛ ሴንቲሜትር ስለሆነ ሴንቲሜትር ስኩዌር ይሆናል። የኤሪያ ምድብ ነው ማለት ነው። ከዛ አሁን እነዚህን መቀናነስ ብቻ ነው የቀረን። 28 ሲቀነስ 7 ያው 21 ነው። 21 ሴንቲሜትር ስኩዌር ነው መልሳችን ማለት ነው። ስለዚህ ምን ማለት ነው? ይሄ የአረንጓዴው ቦታ የአረንጓዴው ስፋት ኤሪያ ማለት ነው። የአረንጓዴው ቦታ ኤሪያ 21 ሴንቲሜትር ስኩዌር ነው ማለት ነው።